አላቋርጥም ምስጋና ካፌ ይፈስልሃል። እጅግ ገርሞኛል እኔ መዳኔ አስደንቆኛል። ሁለንተናዬ እንደ አዲስ ሆኗል አግኝቼ ዛሬ ቃል ሲነግረኝ አዳኝ እንደሆንክ የህይወት በሬ ቡሩክ ትሁን ጌታን ያወኩባት ዕለት ወንጌል የተረዳሁበት ቡሩክ ትሁን ጌታን ያወኩባት ዕለት ዳግም የተወለድኩበት ሲጃላዱስ ናማናጃይቡ ሲካባጁስ ናማናጃይቡ ሲፍ ቢታሙስ ናማናጃይቡ ሲፍ ጉጉፉስ ናማናጃይቡ ብወድ ታዲያ ምን ይገርማል? ባፈቅር ታዲያ ምን ይገርማል? ብዘምርል ታዲያ ምን ይገርማል? ብቀኝል ታዲያ ምን ይገርማል? ጌታዬ ብል ታዲያ ምን ይገርማል? አዳኝ ብል ታዲያ ምን ይገርማል? ቤዛዬ ብል ታዲያ ምን ይገርማል? እውነቴ ብል ታዲያ ምን ይገርማል? ሕይወቴ ብል ታዲያ ምን ይገርማል? መንገዴ ብል ታዲያ ምን ይገርማል? ሰላም ለእናንተ ይሁን፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ባላችሁበት ይሄን መልእክት የምትሰሙ ሁሉ የፍቅር ግብዣዬን በትህትና እጋብዛችኋለሁ። የዘማሪ ሐዋስ ተገኝ ቁጥር 4 አልበም ኖላዊ ሄር የተሰኘ አዲስ አልበም በነሐሴ 15 በራስ አምባ ሆቴል ከቀኑ 8 ሰዓት ጀምሮ ይመረቃልና ይሄንን ልጋብዛችሁ ነው የመጣሁት። በፊታችሁ ያለሁት ሁላችሁም ይሄንን መልእክት ሼር በማድረግና የወንድማችንን የዘማሪ ሐዋስ ተገኝን ማስታወቂያ ፕሮግራሞች በሙሉ ሼር በማድረግ ለሌሎች እንድታደርሱና ሌሎችን እንድትጋብዙ እናንተም እንድትገኙ ነው በፊታችሁ ያለሁት። እኔም ይሄንኑ ፕሮግራም ልጋብዛችሁ ነው በፊታችሁ የመጣሁት። ኖላዊ ሄር ማለት መልካም እረኛ ማለት ነው። እና ጌታ ኢየሱስ እኔ መልካም እረኛ ነኝ ብሎ የተናገረበትን የእግዚአብሔር ቃል እናነባለን። የማነብላችሁ ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እና ከቁጥር 14 ነው የማነብላችሁ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እንደዚህ ይላል። ጌታ ኢየሱስ ነው የሚለው፣ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሎ ተናግሯል ጌታችንና፣ መልካም እረኛ እኔ ነኝ፣ መልካም እረኛ ስለ በጎቹ ነፍሱን ያኖራል ብሎ ተናግሯል። ዝቅ ብለን ደግሞ እዛው ዮሐንስ ወንጌል ምዕራፍ 10 ከቁጥር 14 ላይ 14 እና 15ን ስናነብ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል ብሎ ጌታችን ተናግሯል። ኖላዊ ሄር ማለት መልካም እረኛ ማለት ነው። ጌታ ኢየሱስ ደግሞ መልካም እረኛ እኔ ነኝ፣ በጎቼ ያውቁኛል፣ እኔም በጎቼን አውቃለሁ ይላል። ደግሞ ስለ በጎቼ ነፍሴን አኖራለሁ ይላል። ይህንን የአልበም ምርቃት ሁላችሁም ተገኝታችሁ እንድትካፈሉ፣ ጉባኤውን እግዚአብሔርን በዝማሬ እንድታመልኩ፣ ደግሞ የወንድማችንን የዘማሪ ሐዋስ ተገኝን መዝሙር
ቁጥር 4 አልበም እንድናስመርቅ በፍቅር በትትና ነው መጋብዛችሁ። እባካችሁ ባካችሁ ሌላው የዘማሪ ሀዋስ ተገኝን የዩቲዩብ ቻናል ሰብስክራይብ በማድረግ ላይክ በማድረግ ሼር በማድረግ ለሌሎች እንድታደርሱ አደራላለሁ። አዲስ ኪዳን ዘ ኦርቶዶክስ የሚል የዩቲዩብ ቻናል የዘማሪ ሀዋስ ተገኝ ነው። ሁላችሁም ያላያችሁት ሰብስክራይብ ያላረጋችሁ እንድታረጉ መልእክቴን አስተላልፋለሁ። በጣም ጠንካራ አድርጌ ነው መናገራችሁ። ይሄንን ደግሞ ከዚሁ አልበም ላይ ጥቂቶቹን መዝሙሮች እዛ ዩቲዩብ ላይ ጭኗል። ገብታችሁም እንድታዩ እንድትሰሙ በመዝሙሩም እንድትጽናኑ እንድትባረኩ እግዚአብሔርንም እንድታከብሩ ነው አደራ የምለው። በዛ እግዚአብሔር ይረዳናል። እግዚአብሔር በብዙ እንደሚረዳን ተስፋ አደርጋለሁ ደግሞ ማምናለሁ። ቀን 15 ከፊታችን ያለው እሁድ ከ8 ሰዓት ጀምሮ ቦታው ራሳምባ ሆቴል በመባል የሚታወቅ ሆቴል አለ። ከ4 ኪሎ ለምትመጡት ከ4 ኪሎ ወደ መገናኛ ስትሄዱ ቀበና የሚባል ቦታ ላይ ራሳምባ ሆቴል አለ። እዛ ውስጥ አዳራሽ አለ። ከመገናኛ ለምትመጡት ደግሞ ከመገናኛ ወደ 4 ኪሎ ስትመጡ ቀበና መብራቱን እንደተሻገራችሁ ራሳምባ ሆቴልን ታገኛላችሁ። እዛ አዳራሽ ውስጥ ከቀኑ 8 ሰዓት ጀምሮ ተገናኝተን እግዚአብሔርን በዝማሬ እንድናከብር ደግሞ ወንድማችንን የረዳ እግዚአብሔር አሁንም እንግዲህ በእግዚአብሔር እርዳታ እስከዚህ ደርሷል። እስካሁን የረዳው እግዚአብሔር ደግሞ እስከመጨረሻው ረድቶት የአልበሙን ምርቃት አብረን እናያለን። እግዚአብሔርን ከፍ ከፍ እናደርጋለን። ይሄንን መልእክት ላልሰሙት እንድታሰሙ ሼር እንድታረጉ አሳስባለሁ። እጅግ አርጌ ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ።